መጀመሪያ ካፌ ነበርን እና ሊንበረከ ካሰብና ትቶት፣ ከዛ መጀመሪያ እንትን ነበር የሰጠኝ የሆነ የእጅ ብራስሌት ነገር ነበረ። ከዛ ሌላም ሰርፕራይዝ አለኝ ምናምን ብለው ቀለበቱን ሰጠኝ። ግን ሲሪየስሊ ኤክስፔክት አላደረግኩኝም። እውነት ሰጠኝ። እውነት አደረኩልሽ? እውነት ሰጠኝ። ዲስ ማች እና ማለት ነው። ስለዚህ ሴት ናት ታፍራለች ምናምን ከእሱ አይመጣም ብዬ ኦልሬዲ ከኔ ይለፍ ብዬ ነበር እንትን ያልኩት። ከዛ ቆጫት በሁለተኛው ቀን መጣች። በጣም ወዳ ታውቃለህ ማለት ማንም ሰው እንደሱ አይሆንልኝ ስራሊ ማንም ማለት ነው። ጓደኞቼ ምናምን ብዙ ፍሬንድሺፕ ላይ እንዴት ነው ቢትሬ የተደረገ ሰው እንደዛ ነኝ እና ይገልጽላል። ላይ በጣም ብዙ ነገር ማለት ይቻላል፣ ግን እንዴት ነው ምንም ቃላት ላይክ በቂ አይሆንም። አንዳንዴ ብዙ ነገር ላይ ሽዊል ይባላለሁ። ምን ያህል ይባላለሁ? አሁን ወደ አራቱ የተጠጋን ነው። ሰኔ ላይ አራተኛችን እንይዛለን። ሶስት ዓመት ከስድስት ወር ወይ ከሰባት ወር ሆነናል። የተዋወቅ ነው በሶሻል ሚዲያ ነበረ መጀመሪያ እሱን ያናገረኝ። ከዛ እኔ ጎንደር ዩኒቨርሲቲ ነበርኩኝ። ላይክ አንድ ዓመት ያህል በዲስታንስ ነው የቆየ ነው እና ሶሻል ሚዲያ ላይ ተዋውቀን በዛ ነበር የምናወራው። እዛ ያው ከአንድ ዓመት በኋላ እንትን ብለናል፣ ኢንፐርሰን ተገናኝተን ምናምን አለን እስካሁን ድረስ። እኔ ደግሞ ስልኳን የሆነች ልጅ ጓደኛዋ ነበረች ከርስ ጋር እንኳን እየሰራች ስልክን እስኪ አንዴ ልክተትበት ሲ ምናምን አለችኝ እና ከተተች አየዋት እና ከዛ በፊትም ትነግረኝ ነበር ፎቶ ምናምን ታሳየኝ ነበር እና የገርል ስካንኮድ ምናምን ላይ የሚሰሩት ምናምን። ከዛ በኋላ ሰላም እንዴት ነው ሀይ ምናምን አልኳት። ከዛ ወራ ከዛ ያው ደስ ትላለች ያው እና በቃ ደስ አለችኝ። ሁለተኛ ደግሞ ትነግረኝ ነበር ጓደኛዋ ጎበዝ ናት ምናምን የሆነ አክቲቪቲዋ እዛ እንትን ዩናይትድ ኤምባሲ ነበረ እንትን የምታደርገው በዛ በምታደርገው ነገር ምናምን ያዩዋት። ያው አሳመኝ ነው ማለት ያው እሱ እንደነገረክ ነው። ብቻ አዋራኝ ምናምን። ኖርማሊ ሲንግል ስትሆን ሶሻል ሚዲያ ላይ ብዙም ያወርኩ ወንዶች ይኖራሉ ምናምን፣ መጀመሪያ ላይ ሲሪየስ ነገር ይሆናል ብለህ አታስብም። ከዛ ያው ኢምፐርሰን ስንገናኝ ምናምን የነበርንበት ሲቹዌሽን እና ሞር ደግሞ በደንብ እየተዋወቅን መጣን። የእሱም ሲሪየስነት ማለት እኔ አሁን እንዴት ነው የሆነ ለፍቅር ብዬ የማስቀምጣቸው ክራይቴሪያዎች አሉ አይደለም፣ እነሱን የሚያሟላ ሆኖ ሳገኘው የሆነ ስርዓት ያለው ሰው ነው ምናምን እና እነዚህ ነገሮች ሞር ኦፍ ወደ ሲሪየስ ነገር ገፋፍተውናል ብዬ አስባለሁ። አሁን ደግሞ እስኪ የተወሰኑ ጥያቄዎችን ስለ ራሳችን ምን እንጠያየቃለን። ስግባባሽ፣ ሳውቅሽ፣ የዋህነትሽ፣ ለሰው የምታስቢው ነገር የተለያየ ነገር እንደወድሽ አደረገኝ። ከሌሎች በምን ላይ ያለው ደግሞ ያልሽው አላቅም ማለትም ይህን ያህል ብዙ ሰው አውቄ ምናምን አይደለም የጀመርነው፣ አንቺንም አውቃለሁ እና በቃ ጸጥሽ ወድችሽ። ስለዚህ ከሌሎች በምን አትለይም? እንደዛ አይደለም ሳይሆን ታማኝነት። ስለዚህ አንቺን ነበር ምትምለው። ለመጀመሪያ ጊዜ ዴት የወጣንበት ቦታ የት ነው? ለመጀመሪያ ጊዜ ያው ፈርስት ዴታችን መንገድ ላይ በለው ማለት ነው። አዎ ፈርስት ዴት ማለት ሶሻል ሚዲያ ላይ ነበር የምንተዋወቀው። ከዛ በኋላ መጀመሪያ የተገናኘ ነው ሳር ቤት አካባቢ ነበረ። የትም ካፌ አልወሰደኝም፣ መንገድ ላይ ነበር የወሰደኝ ከሳር ቤት እስከማላውቀው ቦታ በእግር። ያ ነበር ፈርስት ዴታችን የሄድንበት አይደል? አዎ። ግን ደግሞ አርፍዳ ነበር የመጣችው፣ ሌላ ፕሮግራም ነበራት። ከዛ በኋላ አርፍዳ ነበር የመጣችው። ትንሽ ዞር ዞር እንበል ተባብለን መሸ። ከዛ ተዘጋ ካፌዎች። ወደ ፍቅር እንድንገባ የገፋፋው ማን ነው? ጥያቄ ያቀረበውስ? ይህን ጥያቄ እሺ እና ልመልስና ከዛ ትመልስልኛል። እንዴት ነበር መሰለ ላይክ ተደራርገናል ምናምን ግን አሁን ላይ የፍቅር ጥያቄ ላይክ እንዴት ነው ዳይሬክት ላይ አጠይቅም አይደለም። እና ማለት እዛ መንገድ ላይ እንደሆነን እኔም ታውቆኛል እሱም ታውቆታል አብረን ያለ ነው። ግን ምንድነን ማለት ላይክ ኤቭሪዴይ እንገናኛለን ምናምን
ግን ላይክ ፍቅረኛሞች ነን ለማለት የሆነ ማወቅ አለበት አይደል? ከዛ የሆነ ታይም በጣም መረረኝና ቆይ ግን እናንተ ምንድነው እናም ቢይ ጠይቁት እኔ ነኝ። ከዛ ያው ከምናረገው ነገር መረዳት ትችያለሽ እንጂ እንዴት ይሄው ላ ነገር ያደረኩኝ እንዴት አይገባሽም ግዴታ ፍቅረኛሞች ነን ብዬ መናገር አለብኝ ወይ ምናምን ብሎ መጀመሪያ ላይ በጣም ነበር የሚያፍረው። ማለት ላይክ ለሪሌሽንሺፕ ላይክ የመጀመሪያ ሪሌሽንሺፕ ሆነ እሱ ማንም ሲሪየስ የሆነ ሪሌሽንሺፕ ይሄኛው ነበርና ምንድነን ምናምን ብዬ መጀመሪያ ጥያቄውን ያነሳውትኝ እኔ ግን ሐሳቡ ለታችንም ጋር ነበር ያው አለመነጋገር ነው እንጂ አ ደሞ ቆይተንም ነበር ማውራ ከጀመረን እንደሆነም የሆነ ሰዓት ላይ ተዚህ ለኛል እሷም የነገረችኝ ግቢውና የሆነ በፈተና ምክንያት ይሁን በሆነ ምክንያት ከፍቷት ነበር አኔ ደሞ በአጋጣሚ ደወልኩኝ ከዛ ያው ነጥብ ተያዘች ከዛ ያው ያለ ያለ መጣና የመጀመሪያው እንትን ያለች እሷና ምንድነን እናንተ አለ እንዳለችው ነው አንተ ፊት አልቅሻቀለው አቀለው አዎ አዎ እንዶንም በዛ ያለ ጊዜ ማለትም አንዳንዴ ሲከፋት እንዴት ነው ሰው ስትፈልግ ምናምን እኔ ላይ ነው እንትን የምትለው አላቅም ጀስት እንደ ፍሬንድም ነን እንደ ባልና ሚስት ነን እንደ ሁሉም ስለሆነ ሞር ኦፍ ቀላታለሁ ሌላ ሰው ጋር ከምታቀርብ ይልቅ ወይ ከሌላ ሰው ጋር ከምታለቅ ይልቅ እኔ ቀላታለሁ መሰለኝ ደዛን የሚሰማኝ ማለት ነገሮች እንዴት ነው በእንባ መግለጽ የሚችል ሰው አይደለ ላይክ ቶሎ ነገሮች ሲከፉኝ ሆነም በማልቀስ ነው የሚቀለኝና ብዙ ጊዜ አልቅሻቀል ወይ አንተ ሰልቅሰታል አልቅሻቀል ባይዚ አያለቅስም ግን አሁን በሶስት አመት ሂስትሪ ውስጥ ማለት ነው ሲያለቅስ አይቻለሁ እና አሁን በቅርቡ ግን የሆነ በጣም ሴንሲቲቭ የሚያደርገን ነገር ተፈጥሮ ነበር ማለት በጣም ሲሪየስ ነገሮች ነው ሀፕን አድርገው ነበር እኔ 3 አመት ሙሉ እንደዚህ ሲሆን አይቻው አላቅምና የሱ ትንሽ አስደነግጥ ነበር እኔ እንኳን ሁሌ ስለማልክስ ኖርማል ነው አይደል ነው ምን አይነት ጥፋት ባጠፋ ነው ይቅር የማትይ አንደኛ ታረግብኝ ማለት ላይክ ጭራሽ እንዴት ነው አንተክት አይደለም አይደለ ነገር ግን ላይክ አሁን ፐርፌክት ነው ይያልኩ ሳይሆን አንድ ትልቅ ኳሊቲው ከምን ያህል ብትለኝ ሎያሊቲ ነውና ላይክ ይሄን ነገር ባጣበት ሌላ ኳሊቲው ራሱ የሚታገኝ አይመስለኝም እና ጠንቀቅ ይያል ያ እኔም እንደዛው ነው ማለትም ብዙ ነገር አቃታለሁ ታቀኛለች ስለ እንዲህ የሚያደርስም የሚሆንም ነገር አላየውባትም መስካሁን እኔ ላይም ያየች አይመስለኝምና እሱ ይመስለኛል መቼም ታገወኝ ጥያቄ አዎ ወቃል ዘንድሪኩ ያው ያሰብነው አለ እኔም እየሰራሁ ነው አሁን ማለትም ከተመረቀን ገና አንድ አመታችን ነው እና ጥሩ እየተንቀሳቀስኩ ነው ጥሩ በሚባልለትና እንደ እግዚአብሔር ፍቃድ የዛሬ አመት ቢበዛ ስንት ይሆን? አ ጥር ላይ ነው ፕላን ያደረግነው በ2015 ጥር ላይ ነው ፕላን ያደረግነው ግን አዎ ኦፍ ኮርስ ላይክ አንተ ግን ምሪን ጠይቁ ያው እሺ ኮፈለ ምሳሌ ነው ያው ታቋለሽ እኮ አይ ያው ዘለሽ የምሰራው ምን ነው አይ ሳይ አስባል ያው እግዚአብሔር ይፈጽማል ግን በዛ ደረጃ ፕላን አድርገናል እና እኔ ደግሞ አሁን የምር ይሄን ነገር እንድታሰምርበት ለመጀመሪያ ጊዜ ልስምሽ እንደፈለኩስ ታውቂ ምን ተሰማሽ? እንዴ በጣም ይደብረኝ። ያ ሰው ፈርስት ዴይስ ላይ ሳይ ስማል? አልሰማም። ያው ኢንፐርሰን ሳንተዋወቅ እና ላይክ ፈርስት ዴይት ሶሻል ሚዲያ ላይ ነበር ምታውቀው አላልኩም? እና ፈርስት ዴይት ላይ ያው ገና ኢንፐርሰን ተገናኝተን ገና ትንሽ መቆየት አለብን ነው እና ልንለያይ ስንል ሊስሚንግና መከረና እና ትንሽ ኮንፈርታብል አልነበርኩኝም። አዎ ግን ከዛ በፊት ምን ትለይ ነበር? እኔ እናንተም ስንገናኝ አዲስ አንሆንም እኔ እናንተ ስንገናኝ እንዴት ነው በጣም ተላመርንና እንደ አዲስ አንሆንም እያለች ነው አይ እንደ አዲስ አንሆንም ማለት ላይክ የሆነ እንዴት ነው ስትሬንጀር አይነት ፊሊንግ እንዳይሰማን ነው እንጂ እኔ ቶሎ መሳሳም ምንም እንደዚህ አይነት ፊሊንግ የለኝም to be honest ከያቱም ላይክ ገና በደንብ መተዋወቅ ላይክ በታወራ ራሱ ሶሻል ሚዲያና ኢንፐርሰን ሰው ማግኘት በጣም የተለያየ ነገር ነው
እና ላይክ በአካልም ቢሆን ብዙ ነገሮችን ቀስ ብለን እንተማልት አለብህና ያው ወንድ ልጅ ደግሞ እንደዚህ በሆነ ቁጥር የሆነ እንዴት ነው ብዙ ጊዜ ምን ሰማቸው አይነት አለ አይደለ ላይክ ዴት ያረጋል ከዛ የሆነ ነገር ያገኛል ከዛ ይሄዳል እንደዛ አይነት ፊሊንግ እንዲሰማኝ ነው እንት ያለኝ ያ ስሩ ታይም ግን አንደርስታንድ አድርጋለሁ እውነተም ነው ደሞ ሴቱና ደሞ ስታሰባው እውነተም ነው እኔ ደሞ እንዴት ነው በባህሪም ፍጥን ያልኩ አይደለሁም እና ጀስት ያንን ነገር ስትለኝ ስለነበረ ከሷ አይመጣ ስለዚህ ሴትና ታፍራለሽ ምናም ከሷ አይመጣም በዬ ኦሬዲ ከኔ ይለፍ በዬ ነበር እንት ያልኩት ከዛ ቆጫት በሁለተኛው ቀን መጣች ታሪክሽ ወለናራት እሺ በግንኙነታችን መቀጠል የተጠራጠርክበት አጋጣሚ ነበር ወይ? በግንኙነታችን መቀጠል የተጠራጠርኩበት? አዎ አዎ ስል እንዴት ነው ይሄ ሙሉ እንትን ሳይሆን የሆነ ሰዓት ላይ የምርቃን ሰሞን ላይ ትንሽ እንትን ብለን ነበር እሷም ኮሚቴ ነበረች የጂስ ኮሚቴ ነበረች ሪፕ ነበረች ክላስ ውስጥ እና ብዙ እንትኖች ይኖር ነበር እና እዛ ሰዓት ላይ እንዴት ነው ትኩረት መቀነስ እንደዛ የለመርከው ነገር ባካ ከክላስ መጣም ስለማገኛት ናፍቀኛልችና እኔም ደሞ ነበርኝ አኩል ነው ተመረቅነውና እዛ ሰዓት ላይ እንትን ነበርኩኝ ትንሽ ጊዜዋን ወደዛ አስተራረግ ምንድነው ምስጠራጠረው ነገር አለ አረ ምንድነው ለምንድነው እንትን ማትዩ ለምን ያልተመቸሽ ከዛ ትንሽ እንትን ብለን ነበር እንጂ ሌላ እነቱ ለምን ነገር በጣም ብዙ ጊዜ ነበር ማለት ሪሌሽንሺፕ ማለት ነው ከባድ ነገር ነው ማለት እኛ መጀመሪያ ዲስታንስ ላይ ነበርን ዲስታንስ በራሱ ራሱን የቻለ ክብደት አለው ሪሌሽንሺፕ ላይ ሰውን ሳታየው ምን ሳትለው መተማመን ምናምን የሚጎልባቸው ጊዜያት አሉ በስልክ ተነጋግረን ማትግባባበት ጊዜ አለ ያንን ሁሉ ማለት ላይክ አንዳንዴ በጣም እንጣላበት ጊዜ አለ ግን በቃ አተኮራርፈን ነው እንመለሳለን እዚ ኢቭን እዚ መጥቼ ኦልሞስት በቃ ብሮክ አፕ አርገናል ብዬ የሚያስብኩባቸው ሞመንቶች አሉ ሱም እንደዛው ማለት ነው ግን አንዳንዴ ስታስበው ፍቅር ኖሮክ መጣላክ ነገር ሲሊ ነገር ሆኖ ግን በቃ እንዴት ነው አንዳንዴ እልህም ይዘ ነገር አለ ሁለታችንም እልህኞች ነን ከበዛ መሃል ብዙ ጊዜ ስፔስ የተፈጠረበት ታይም ነበር ያው ግን እግዚአብሔር ይመስገን ፊክስ ያረግንም ቢሆን ተመልሰናል እቺ ከባድ ነው ሪሌሽንሺፕ ላይክ አንዳንዴ አራት አመት አብረን ቆይተናል ስለ አራት አመቱን ፐርፌክት እንደነበር አድርጎ የሚያስብ ሰው አለ ማንንም ሰው ቢሆን የ20 አመት የ30 አመት ሪሌሽንሺፕ ትዳርም ቢሆን ብዙ ነገር ይፈተናል ዋናው ነገር ያንን ማለፍ ነው የኛም እንደዛ በዛ መንገድ ውስጥ ነው ያለነው ተኮራርፈን ስዋስ ታርቆ ነው ያውቃል ብዙ ጓደኞች አሉ አላስተውስም ሳይስተርቀን ግዜ ምክንያቱም እኔም ጋር እንዴት ነው ሪሌሽንሺፕ ውስጥ ስትሆን ማለት ነው ያኔም በሪም በኩል ዊደስ ስትሉ ምናምን ሰፖርቲቭ ነው ሰው ግን ላይክ እኔ አሁን ጓደኞቼን ብለም ያረኩኝ ምናምን ሳይሆን እንዴት ነው አሁን ራስን እንደ ቪክቲም ነው አምታው ስትጣላ እንዲያርጎኝ ምናምን ነው የምትለው በቃ ይቀራ ለህይወት ይከተላል አይነት እንትነ ምክሮች ነው የሚኖሩትና ሰው አስተርቆ ነው ያቀ እንደውም ሰው سنጣላ እኔ ጓደኞቼን ብቻ ሳይሆን ጓደኞቼ ሁልጊዜም አንዱ ግቢ አሁን አረ ምናምን ማለት ሚደብራቸው አብራችሁ ስትሆኑ ነው የምታምሩት ምናምን የሚለን አለ የሚሉን አሉ ግን በማስተርቅ ደረጃ ነው በራሳችን ነው በቃ የፈጀው ነው ያል ግዜ ፈጅቶ በራሳችን ነው ነገሮችን እንመለሰው የልደት ቀኔ መቼ ነው በልደት ቀኔ ያደረግነው የማትረሳው አጋጣሚ ካለ ንገረኝ የለት ቀኗ መስከረም 22 ሳቶል ነገር ይጥልሽ እና ብዙ ጊዜ እንዴት ነው ግቢ ላይ ያለች መስከረም መጣሪያ ወር ነው እና ብዙ ጊዜ ትሄዳለች በዛ ጊዜ ላይ እና ማውሮፍ መታሳለፈው ምንድነው እዛ ሆና ነው የአሁኑ ለራሱ በዚህ እንትን አልኩኝ እና የአሁኑ አንድ ላይ ነበር ምክንያቱም የዛኞቹ ግቢ ነበረች ተደብቀሽ እኔን ሶሻል ሚዲያ ቼክ አድርገሽ ታቂያለሽ? እመኝ። አዎ አቃለሁ ሁሌ እንዴ
አጣራለሁ አንዴ አንዴ ማለት ያው እንትን ምናምን እስኪ ከማን ጋር አወራው ነው አይነት እንትን ይፈጠራል ለጠይቅ የራስን ጥያቄ ቼክ አድርጌ አቃለሁ ምን አገኘሽ ምን ማለት ነው አይን ጥያቄው ይላል አይ አይ እኔ እንጃ ስለ አንዴ ለሆነም ሞባይሌንም የሷም እኔ ጋር ነው የሚቀመጠው እኔም እኔ ጋር ነው አንድ ላይ ስንሆን እንትን ምን ለውስ እንዴት ምናምን እና ለሰጣትም ይችላልው ይሄን ያህል ትረስት እንኳን እኔና ሷ ላይ ብዙ መንተን የለም ማለትም ያጣላም ነገር የለም የኔን ስታቃለ ተደብቀህ ቺካር ተቃለ ተደብቄ ሰተሽኝ ስትሄጂ ሆነ ሳት አይ ስለመስጥ የሰጠው ቢዚ ተዚ ይለኛል ተደብቄ ማ አንቺ ሳት ኖር ይተገናል መደብቅ ማለት ተደብቀ ማለት ስልኬን ሱ ጋር ይቀመጣል እንዴ ሶሻል ሚዲያ አንቆላለፍም ወን እንደባበቀም ግን ስልኬን ሰጥቼው ዞር ስለማምላጥ ቴሌግራም ነው ሲጋው ይቻላል እኮ ማለት ነው አይደለም ግን እንዴት ነው ተደብቆ ነው እውነት ነው ግን እንዴት ነው ፎቶም ያለው ኢንስታም ድጋባ ይችላል ጸጥ ብሎ ለማየት አለ እንጂ እንዴ እሷ እንዴት አድርጋለች ምናምን ቢሳይ ነው አድርጋለች ብለ ሳይሆን ግን ኢንቦክስ ይስጥ አግኝቻው አቀር እውነት ነው ዊ ሃቭ ቱ ቢ ሆነስት ኮሌክታችን ይበለጠ ታማኝ ማን ነው አክራፊ ማን ነው ታጋሽ ማን ነው ታማኝ ሁለታችንም ነን ጥያቄ የለውም ስለ ታማኝ ሁለታችንም ነን አኩራፊ ያው ታኩር አሁን ለራሱ አኩርፋይ ነበር ስለመጣ ታጋሽ ደግሞ እኔ ነኝ ሁለታችንም ትንሽ እኔ በለጥ ይላል መሰለኝ እኔም በጠይቀኝ ከሁለታችን ታማኝ እኔ እሱ ነኝ መስለኝ እውነቱን ለመናገር ማለት ነው ማለት እኔ እግዚአብሔርን ከራሴ በላይ ነው ማምነው እሱ ላይክ ማለት እንዲ ያ አሁን አሪፍ ነገር ላይ ነን ምናምን ግን ራሴን አንዳንዴ እንትን ምልባቸው ጊዜያት አሉ ስለ በቃ በጣም ፐርፌክት ከኔም በላይ ታማኝ ነው ብዬ ማስበው እሱ ነው በአኩራፊ ደረጃ ጥያቄ የለም ምን ያኮርፋለሁ ግን አንተም ታኮርፋለህ ሞር የሚለው ጥያቄ ታጋሽ ማን ነው ለሚለው ደግሞ እውነት 50-50 ነው እኔም በጣም ማለት ታገሳቸው ነገሮችን ማልፈበት ጊዜ አለ ግዴታ ነው ሪሌሽንሺፕ ላይ ካልተቻቻል ካይሆን ከሱም ሳይድ ደግሞ ብዙ ነገር ችሎኛል ከባድ ባህሪያት አሉኝ ራሴን ማቀራረስ እነዛን ችሎኛል ማን ነው ምን ታጋሽ 50-50 ነው አላውቅም ለኔ ደዛ ነው ባንቻ መለካከት ጤነኛ የፍቅር ግንኙነት የሚባለው ምን አይነት ሲሆን ነው? ጤነኛ ሞር እኔ ከሪሌሽንሺፕ አንደኛ ነገር የምፈልገው አሁን አጥቼው ከሱ ጋር ምናምን አይደለም ሞር በቃ አንደኛ ነገር ብዬ የማስበው አንደርስታንዲንግ ነው ሰው ከተግባባ ምን ነገር ላይክ ምንም ነገር ታልፋለ አንዳንዴ ደግሞ ሪሌሽንሺፕ ላይ በቃ በአማርኛ ኖሮ ወይስ አንድ ቋንቋ እየተነጋገርክ ማትግባባበት ጊዜ አለ አይ ይሄ እንደዚህ መሆን አለበት ይሄ እንደዚህ መሆን አለበት ዋናው ነገር በቃ መስፈልገን አንደርስታንዲንግ እኔ ልታነበኝ ይገባል እንኳን አውርቼ ሳላወራ ማለት ላይክ እንዴት ነው የሆነ ብዙ ነገር እኮ አለ ማለት እያወቀው ምን ማለት እንደሆነ እያወቀው አንዳንዴ አይ እንደዚህ በቃ ራስን የራስን ብቻ የምትሰማበት ጊዜ ይኖራል ዋናው ነገር ራስን አንደርስታንድ ማድረግ እና መታገስ ብዙ ነገር መቻቻል ያው ከተላለፍክ ፐርፌክት ይለም ያው አልፈዋል ምንም ያልፈኛል እኔ ላለማግኘት ያው ሸት ምክንያት ፈጥረት አቃለው ላለማግኘት እንደሆነም እንትን ቆይታ ስለምመጣ ናፍቀኝ ነው ማገኛት ማለትም እንዴት ነው ሞር ኦፍ ዩኒቨርሲቲ ላይ ያለች ቆይታ ስለምመጣ ናፍቀኝ ነው ማገኛት ምክንያት ፈጥረ ይላል አይ ደግሞ አስብ አሁን አዚያ እንደምት ቆይቻለሁ ምን አርቆት አንድ እንደ ሳይመችክ ምናምን እኔ ለለማየት የሆነ ምክንያት እንዳይደብረኝ ብለ ፈጥረት አቃለ አላቀም እርግጠኛ ነኝ አላቀም ያው ደሞ ፈታም ይችላል እንዴት ነው ማሽ ሰው የለም ግን ደግሞ እንዴት ነው ዋሽቼ እንዲብዬ እሱን ተወና እሷ ጋር ለራስ ሆኜ ጓደኞቼ ከደወሉልኝ
ከይልዬ ጋር ነኝ ወይ ከምናም ጋር ነኝ ቦታ ለራሱ አሁን ለምሳሌ የደርሳል ስትለይ ለራሱ እንዴት ነው ባረፍት ለራሱ እንደምትናደር ስለማውቅ እዛው ነው የምናገረው እንዴት ነው አሏሽም ሳይሆን ጀስት ማስለመድ አልፈልግም ይሄ ውሸቱን ከዚህ ነው አንድ ምናም የተባለ የሚሄደውና ላለማግኘት በየፈጠር ካልተመቼ በስተቀር አገኛታለሁ እንደውም ከመጣሽ በኋላ ምን እንገናኘው በቀን በቀን በለው ሜቢ ወይኔ ስራ ካለ ሆንኩ ምናም በስተቀር አገኛታለሁ ስራ ሆኜ ለራሱ አንዳንዴ መጥቼም አገኝበት ጊዜ አለ እና ላለማግኘት ፈጠር ያላቀም እሷን ግን አቃለ ሁነት ላለማግኘት እያሰለቸኝ አይውነት አሞኛል ምናም ብዬ ብዙ ጊዜ ቀጥቻውቃለሁ አጋለች ታኛ ሞኛል እንዳለ ወይ ምሄድበታል እንግዲህ አቃ ይውላ ተዋሽቻል ጥሩ ነው አይ ና ለሲጀምር ሳትፈልግ ስቀር አቀባታል ሳትፈልግ ስቀር ማለት እንዴት ነው ምክንያት ባታበዛ ምን ባትልም ያስተውቃል ድምጿ ወይ ምናምን ይሆነ እንዴት ነው ከመላመድ ብዛት የምታቀው ነገር አለ አይደል እንደዛ ታውቀባታል ያ ሜቢ እሷ ደግሞ ስትፈልግ ምንድናት በጣም ነው የምፈልገው በቀቻል ማልፈልግም አሁን አሁን ከዛ በኋላ ምንም እንትን አትልም ያው አልባል መጣም ብለ በቀር ኩርፍ ያማል ምንም አለና ከኔ ለፍ ይያልኩ እንትን ተላለ ይሄም ይሆናው ያው ባሁንና አሁን ለተኛ ጊዜ ነው ከኔ ለፍ ይያልክ ከኔ ለፍ ብለ እንደ አንተ እሺ ታይ ነገር ተደረጋል ግን ከኔ ለፍ ይያልኩ እሱ ነገር አጥናል ብቻ እሺ ታረኛ ነሽ ነሽ አይ ነክ ነክ እንደሞድሽ እርግጠኛ ሆንሽበት አጋጣሚ እንዴት ነበር? መጀመሪያ ጎንደር ሲመጣ ተማሪ ነው ምናምን መስራ ሁለታችንም አይመችም እና ያው ለስራ አክቹሊ መጣው ግን በቃ ያው ዋናውን አጋጣሚ ለመጠቀም አስቦ ስለመጣ ላይክ እኔ ለስራም ቢሆን ብዙ አሁን ክፍለ ሀገር ላይ ምናምን ስራ ያጋጥመዋል ግን ይቀጣቸዋል እዛ ድረስ ግን ይመጣው በዛው ምን ለማግኘት ምናምን ስለሆነ አንድ በዛ አጋጣሚ በጣም ገርሞ የነበረ ቀለበት ሰርግልኝ ማለት አላ ኤክስፔክት አላደረኩ መጀመሪያ ካሉ እንዴ ነበር መሰለ ብቻ እኔ ጓደኞቼ ምናምን በሰዓቱ ፍሬሽ ላይም ሰከንድ ኢየር ላይም በጣም ፕሮፖዝ ይደረጋሉና እኔ የምር ማለት ነው ቀለበት በዛ አጋጣሚ ቀለበት እንዲያደርግልኝ ብዬ አይደለም ግን እንዴ ፊላኮ ቢዛን ፕሮፖዝ አረጋት ወይ ሌላኛው ቢዛዎች ናቸው ብዙ ጊዜ እንደዚህ ፕሮፖዝ ተደረጉ ምናምን ብዬ ሳውራ ለካም ይመስለው እኔን ፕሮፖዝ እንዳደርገው በዛው ይሆናል አይደለ የሆነ ሂንት እየሰጠሁት እኔን ስለምን ምናምን አይነት ነገር እንደዛ አይነት ፊሊንግ ተፈጥሮበታልና ጎንደር ለስራ መጥተው ነበር ብያለሁ በዛ አጋጣሚ በቃ ላርግላት ምናምን ብሎ አሰበና የሆነ እንትን አይልም ብዙም እንዴት ነው እንዴ ያፍራልም እንትን አይልም እና የሆነ ኪ ነገር ነው ያሪንግላና አይደለም ነው ነገር አላልኩ አመት አይደለም ሰው ተንበርክ ኮ ምናምን ጓደኛ ሰብስቦ ነው ኢቭን ጓደኞቼ ያኔ ጓደኞች ማለት ነው ከዛ በኋላ ነው ፕሮግራሙ ሁሉ አስቦ እንዴ እንደዚህ ያረጋልሽ ምናምን ብለው ፕሮግራም ያዘጋጁልን እሱ ግን መጀመሪያ ካፌ ነበርንና ኤሊን በረከ ካሰበና ትቶት ከዛ ከመጀመሪያ እንት ነበር የሰጠኝነ የጅብራስ ብረት ነገር ነበር ከዛ ሌላም ሰርፕራይዝ አለኝ ምናምን ብለው ቀለበቱን ሰጠኝ ግን seriously i expect ala derakuny una sette una tarakulish una sette sette this much and no no again like ka first date ansato malesno even mejemere kabi mindinen biye teyekut rasu ne ne biye allo na bizu negarochin once rase lemakaber sem guide argiyo allo wedesi fikr malesno እና ደስ ማች ቀለበት ድረስ ያደርግልኛል ብዬ ኤክስፔክት አላደረኩምና በቃ ይሄን ሪሌሽንሺፕ ይፈልጋዋል እና ይወደኛል ብዬ እንዳስበት ያደርገኛል አጋጣሚ ነው ማለት ነው ቀለበት ደሞ እንዴት ነው ሴቶች በግልጽ እንትና ይናገሩ እና ብዙ ጓደኞች አሏት ሚሊዬ ብዙ ጓደኞች ነው አሏት እና ከብዙዎቹ ግማሽ በግማሹ እንትና ቀለበት ተደረገላት እንትና ተደረገላት በዛብኝ ይሄ አንድ ቀን አይደለም ሁለት ቀን ሶስት ቀን ሲደጋጋ ኦሬዲ የሆነ ነቀበየ አደረኩላ እንጂ ስለምትወደኝ አይደለም አረ ማክሽ እና ያ ደሞ ደስ ይላል ከዛ ትዝም ይለኝ በመነገታው ነው ምናምን እንደዚህ ዋግንቻ ደግሜ
ዶርም ያሉ ልጆች ላውድ አርጋ ያሰማሽ ነበር ከውጥ ያረጉት ነበር እሱ ነገር ትዝ ይለኛል አይ በጣም ይወዱስ ነበር ዶርም ማለት ላይክ እንዴት ነው የሆነ ሪሌሽንሺፕ እና እንትን ይላል አሪፍ አሪፍ ነገር ላይ ካለ ጓደኞቹ አፕሪሼት ያደርጉሃል እና በጣም ደስ ብሏቸው ኢቭን ሲሄድ ወደ አዲስ አበባ ሊመጣ ሲል ሰርፕራይዝ አርጋው ነበር እነዚህ እሱ ሽማማማ በጣም አሪፍ ጓደኞች ነበሩ ዶርም ላይ በጣም መልካም ሰዎች ናቸው እና በቃ ደስ ብሏቸው ነበር በጣም ክላስ ከበር ያደርጉልኝ ነበር የክላስ ልጆች እሱ በመጣ ሰዓት አንዳንዴ ይወጣ ነበር ከሱ ጋር እና በጣም በቃ ደስተኛ ነበሩ በሱ እና ስቲል ይጠይቁኛል ከግቢ ራስ ወጣ በጣም እነሱ ራሱ ያው ትልቅ ከሱ ጋር እንደሆነ በጣም እንትን ያሉ ሰዎች ናቸው ምን ስታደርግ ደስ አይለኝም ወሬ ሳስደግማት ለምሳሌ እንዴት ነው በያው በስልክ አንዳንዴ ስናወራ ምናምን ላይሰማ ይችላል ኔትወርክ ሊቆራረጥ ይችላል ግን እሱም እንዳለ ሆኖ አንዳንዴ እንዴት ነው በስራ ምክንያትም ሌላ ሐሳብ ስታስብ ምናምን ድንገት ከሷ ጋር ሆነ ወሬ ድገሚልኝ ካልኳት በቃ ትናደዳለች ያውክ ነው ሁለተኛ ደግሞ እንደ ልምድ ሆኖብኝ እኔ ካንፈሪ እንዲላላ እሱንም ሳደርግ አትወደም አትወደም እሄ ማዘሬም አትወደም ነበር እሷም ደግሞ አትወደም ማለትም እንዴት ነው በቃ አትወደም ትቻለሁ እንደሆነ ማውን ጆኛለሁ ምን ሳደርግ ምንሽም ስሳደብ ደስ ፈልጋለሁ ማለት እንደዚህ መሳደብ ይቀለኛልና ስሳደብ በጣም ይበሳጫል እሱ ደግሞ ተሳዳቢው ሆነ አይደለም ግን እንዴት ነው አንዳንዴ ድንገት ወይ በሌላ ነገር ተናዳ የሆነ ነገር ካለች ሌላ ሰው ለራሱ ይሆን ደስ አይለኝም አዎ ሰው ፊት ከተጨቃጨቅን ሰው ፊት ካየን ነገር ካልኩት ለምሳሌ ጓደኞቼ ጋር ምናምን ነገር ሆኚ የሆነ ነገር ካልኩት እንዴት ሰው ፊት እንደዛ ማለት በቃ ሪሌሽንሺፖችን እንዳልኩት ሰው ራሱ አስተርቆ ነው ያቀ እና بنከራከርም بنልም በቃ ፕራይቬሲ ብሎ ነው የሚያስበው እና በዚህ ደስ አይለኝም ለፍቅራችን ብዙ ዋጋ የከፈለው ማን ነው ለፍቅራችን ብዙ ዋጋ የከፈለው ከባድ ነው ማለት አንድ ሰው ሊሆን አይችልም ግን ላይክ የምርስቱ ዋጋ ከፍሏል ብዙ ዋጋ ከፍሏል እውነቱን ማለት ላይክ ሞር የሚያመዝንብሽ ብትለኝ በጣም ብዙ ዋጋ ከፍሏል ኤክስኪውዝ የማይገባቸውን ነገሮች ሁሉ አልፏል በጣም አልፏል እንደዛ አይነት ነገሮችን እና በጣም ትግስተኛ ነው እኔም በጣም ብዙ ነገር አልፈዋለሁ ግን ደግሞ ላይክ እንዴት ነው እኛ ማለት ስለማቀው ነው ይሄ ነገር የማይታለፍ የሚመስልህን ነገር አልፏል እና ትልቅ ዋጋ ከፍላለች ያው ሁለታችንም ነን ማለት ነው ግን ደግሞ እንዴት ነው መግባባት ይሻላል አለ እሷም እኮ ብዙ ነገር እንትን ብላለች ማለትም ዲስታንሱ አንድ ራሱን የቻለ ትልቅ እንትን ነው ቻሌንጅ ነው እና እሱን ነገር መክፈላችን ለራሱ እንዴት ነው ሞር ኦፍ አቀራርቦናል የተለያየ ነገር አድርጎናል ከዛ ቀጥሎ ደግሞ እንዴት ነው እንደዚህ ኖርማል በሌላ አይነት ነገር ባይሆንም ኖርማል ጥፋት የሚመስሉ ነገሮች አሉ አይደለ እንደዛ ታልፈኛል ቻልታለ የበለጠ ደስ የሚለኝ ስለዚህ መስጠቅፍ የበለጠ ደስ የሚለሽ ስሜ ሳቅፋት ለወንድ ልጅ ቢባል እንኳን አቀፍ ስሞት ነው ይባሉ አንተ ልጅ ግን አረ ያው ነው ስሙ ማቀፍ ነው ስሜ እና እኔ እንጃ ግን የሚመስለኝ ማቀፍ ሞር ኦፍ እንዴት ነው ጥግት ተደራርገስ ተተቃቀፍ ያለው ፊሊንግ አለ አይደል ወይ አዝናም ቢሆን አዝና አሁን ጸጥ ቢያል ሰማተም አዝና ከሆነ ስለዚህ ማቀፍ ይመስለኛል ሳቅፍሽ ነው ስምሽ አሁን እኔ ቢሆን ጠይቅኝ ስታቅፈኝ ደስ ይለኛል አንተ እንዳልከው ማለት ነው አንተን ግን በጠይቅ ማለት ብላንተ በመልስ ግን ስስም ነው ደስ የሚለው ጊዜ ሳይክ ስስም ደስ ይላል አዎ ያው እውነት እውነቴን ነው ለመጀመሪያ ጊዜ አፈቅርሻለሁ ያልኩሽ መቼ ነበር እውነት ለመናገር አላስታውስም
መቼ ነው? ጉድ እኮ ነው። አንተ ሲል ያልከኝ እኔ ምንም ትዝ አይለኝም። በጣም ቆይቷል። ያው ድሮ ግን በጣም ቆይተን ነው ያለኝ አፈቅርሻለሁ ያለኝ። ለምን አትለኝም ብዬ እንደሆነ ትዝ ይለኛል። ሁሌ እወድሻለሁ ነው የሚለኝ። እና እንዴ እኔ ነኝ እኮ በቃ ለዚህ ሪሌሽንሽፕማ እግዚአብሔር ለምንድን ነው አፈቅርሻለሁ ማትለኝ ምናምን ብዬ ነው ሁሌ ያስባልኩት። ግን ቀኗ ትዝ አትለኝም። እውነት ነው። ብዙ ጊዜ እንዴት ነው የመጀመሪያ ሰሞን አካባቢ ላይ ያቺ ፋውላለች ማለትም መጀመሪያ ላይ ልስማት የነበረው። ስለዚህ የሆነ ጥንቃቄ የሚባል ነገር አለ አይደለ? ሜይ ቢ ሳትፈልግ ሌላ ነገር እንዳላሳስባት ወይ ደግሞ በግንኙነትም እየሄድን ነው ገና የመጀመሪያ ጊዜ አልቻለም መጠንቀቅ ያለብን ሰዓት ላይ እሷ ላይ ትንሽ እወድሻለሁ እወድሻለሁ ብቻ ነበር እወድሃለሁ እወድሃለሁ ነበር የምባባለው እንጂ አፈቅርሻለሁ ያልኳት እሷ እንደተናገረችው ነው። ለእኔ አንደኛውም ቅድም እንዳልኩ ማለት ነው ሊስመኝ ሲሞክር በጣም ይደበረኝ። ኢቭን አፈቅርሻለሁ እንኳን ያላለች ዘሉ ሊስመኝ ሲል በጣም ደበረኝ። እና ሌላው ነገር ቀስ ትላለህ አፈቅርሻለሁ ለማለት ለተግባር። ሚስጥረኛ ህማን ነው ከኔ ውጭ ሚስጥረኛ ብዙ የለኝም፣ ግን ያው ጓደኛዬ እና አስሜ ክሪስ እና ዳይቴ የአክስቴ ልጅ ያንስ ማን ነው? የኔ ሚስጥረኞች ብዙ ናቸው። አንደኛ ሚስጥረኛ ሳሮን ሚስጥረኛ ናት። ሌላ ሳሮን ለሳሮን ነው ብዙ ነገሮችን እነግራት። ፍቅርሽን ግለጭልኝ። በጣም ወዳለሁ ታውቃለህ። ደግሞ ማለት ማንም ሰው እንደሱ አይሆንልኝ ትራሊ ማንም ማለት ነው። ጓደኞቼ ምናምን ብዙ ፍሬንድሺፕ ላይ እንዴት ነው ቢትሬ የተደረገ ሰው እንደዛ ነኝ። እና ያው እኔ እንጃ በጣም ሎያል ነው በጣም ይኖርል ይችላል ይገልጽላል። አይሆፕ በጣም ብዙ ነገር ማለት ይቻላል፣ ግን እንዴት ነው ምንም ቃላት ላይክ በቂ አይሆንም። አንዳንዴ ብዙ ነገር ላይ ማለት ብዙ ህይወቴ ውስጥ በጣም ሁሉም ህይወቴ ውስጥ አለ። ትሩ ሰፖርተር ነው በጣም እና ትክክለኛ ወንድም ባልም ጓደኛም ነው ለእኔ። አሁን ላይ ቤስት ፍሬንድ ብትለኝ ላይክ እሱ ነው፣ ወንድም ብትለኝ እሱ ነው፣ ቦይ ፍሬንድ ባል ብትለኝ እሱ ነው። ሁሉ ነገር እወዳታለሁ። በቃ ስለ አልችልም። ያው መጀመሪያ ላይ ጀምሮ ስትል የነበረው አለ አይደለ? በጣም አፈቅራታለሁ ታውቃለች። እሱን ደግሞ ጀስት በተግባር የምታየው ነገር ይሻላል ከቃሉ በላይ እና በጣም ነው የምወደው። እኔም አንዳንድ ነገር ለማለት ያህል የምር ኤክስፔክት አላደረኩም። አንዳንዴ እንዴት ነው ጥያቄዎች ለካ በጣም ይፈትሹናል። እና ዝም ብሎ ቀለል ያለ ነገር ነበር።